ማርያትን በሌሎች ህክምናዎች ታክመው ውጤት አላመጣላቸው ላሉ ሰዎች ተስፋ ሰጪ የሆነና ውጤቱም አመርቂ ስለሆነ አንድ መድኃኒት ከዶክተር ፋይሰል ጋር ዛሬ እንነጋገራለን። ይሄ መድኃኒት እንዴት ነው የሚሰራው? የጎንዮሽ ጉዳቶች አሉት ወይ? ለሁሉም ነው የሚሰጠው ወይስ የሚሰጥበት ሁኔታ አለ? የሚሉትን እናያለን። እኔ ዶክተር ዝማሬ ነኝ። መልካም ቆይታ። እንዴት ናችሁ? ዛሬ እንግዲህ ድጋሜ ከዚህ በፊት የምንነጋገርበት ርዕስ ተመልሰን መጥተናል። እሱም ስለ ማርያት ነው። ስለ ማርያት ብዙ ጊዜ አውርተናል በተደጋጋሚ በተለያየ አጋጣሚዎች። አሁን አዲስ ነገር ጥሩ ዜና የምንለው ትንሽ ለማብራራት ነው እና በጣም ጠቃሚ ነው ብዬ አስባለሁ። ማርያት ከዚህ በፊት እናወራ እንደነበረው እንግዲህ ከቆዳችን ቀለም ለየት ብሎ ፊታችን ላይ በብዛት የሚከሰት በብዛት ሴቶች የሚያጠቃ የቆዳ ችግር ነው እና በተለያዩ ሕክምና ዘዴዎች ስታከም እናውቃለን። በብዛት በሚቀቡ መድኃኒቶች፣ ሃይድሮኪኖን የሚባል በውስጣቸው ያለ ኬሚካል ፒልስ፣ ደርማ አብሬሽን፣ ሌዘር እና የመሳሰሉ ሌሎች ሕክምና ዘዴዎችን እንጠቀማለን። ዛሬ ላይ ግን አዲሱ ነገር ምንድን ነው? አሁን በጣም ተስፋ ሰጪ የሆነ ውጤቱ በጣም ጥሩ የሆነ በወራት ጊዜ ውስጥ ለውጥ ሊያመጣ የሚችል አንድ መድኃኒት አንስተን ልናወራ ፈልገን ነው። እሱም ትራንግዜሚክ አሲድ ተብሎ የሚታወቅ የመድኃኒት አይነት ነው። ይሄ መድኃኒት በዋናነት ለረጅም ጊዜ ሲያገለግል የነበረው ሌላ ህክምና ፐርፐዝ ነው። አንደኛና ብዙ ጊዜ የምንጠቀመው የደም መፍሰስ ችግር ያለባቸው ሰዎች፣ ከእርግዝና ጋር ተያይዞ የሚመጣ የወር አበባ ከመጠን በላይ ሲፈስ ጥሩ መድኃኒት ነው። ከዛም በተጨማሪ ግን ሌሎች ቆዳ ላይ ለሚወጡ ችግሮችም ለምሳሌ አርቲካሪያ ወይ አንጂዮዴማ የሚባል የአለርጂ አይነት ያገለግላል። ቆዳ ላይ ከሚወጡ ጥቁረቶች አንዱ ማርያት ለሆነው እና ሌሎችም ጥቁረትን የሚያመጡ የቆዳ ችግሮችን ለማከም እንደሚያገለግል በተለያዩ ሀገራቶች እየተጠቀሙበት እና በጣም ጥሩ ውጤት እያመጣ ያለ መድኃኒት ነው። ትራንግዜሚክ አሲድ እንግዲህ እኛ ሀገር ላይ አሁን በብዛት ስራ ላይ የዋለ አይደለም ለማርያት አላማ፣ ግን ሌሎች ለምሳሌ የእኛን አይነት ቆዳ ታይፕ ያላቸው ሀገራቶች ኤዥያ አካባቢ ያሉ ሲንጋፖር፣ ታይላንድ፣ ህንድ እነዚህ በጣም በብዛት የተጠቀሙበት እና በጣም ጥሩ ለውጥ እያገኙበት ያለ መድኃኒት ነው። እንግዲህ በጣም ተስፋ ሰጪ መድኃኒት ነው ለማርያት ማለት ነው። እንግዲህ ከዚህ በፊት ብዙ ሰው ማርያት ኖሮት የተለያየ ህክምና ዘዴዎችን አድርገው ውጤት አላመጣ ሲል ይህ መድኃኒት ሲጠቀሙት በጣም ውጤት እያመጣ ስለሆነ እንግዲህ ለማን ነው የሚሰጠው ይሄ መድኃኒት የሚለው እናወራለን ማለት ነው። ከዛ በፊት ግን ይሄ መድኃኒት እንዴት ነው የሚሰራው? ልክ ቆዳችን ቀለም ለማምጣት ሲያስፈልገው ሜላኒን የሚባል ቀለም በብዛት ቆዳችን ላይ ሲበዛ የተወሰነ ቦታ ላይ ለምሳሌ ማርያት ላይ እንደምናየው ሲኖር ቆዳችን እዛ ቦታ ላይ ይጠቁራል። ስለዚህ ይሄ መድኃኒት የሚያደርገው ይሄ ሜላኒን የሚባል ቀለም እንዳይዘጋጅ መንገዱን በመዝጋት ያንን ውጤት ያመጣል ማለት ነው። ይህንን መድኃኒት ሁሉም ማርያት ያለው ሰው መጠቀም ይችላል አይችልም የሚለውን እንግዲህ ልክ ሌሎች መድኃኒት ላይ የምናደርገው ጥንቃቄዎች እዚህም ጋር ይኖራሉ። በተጨማሪ ደግሞ መድኃኒቱ በተለያየ ፎርም ነው የሚዘጋጀው። እንደ መድኃኒቱ አወሳሰድ ደግሞ ለየትኛው ሰው የትኛው አይነት መድኃኒት ይሻላል የሚለው ይኖራል ማለት ነው። እንደ አጠቃላይ ግን አሁንም ድጋሚ ለማን ነው የሚሰጠው ወደሚለው ከመሄዴ በፊት መድኃኒቱ የሚዘጋጀው በተለያየ መልክ ነው። በቅባት መልክ የሚዘጋጅ አለ። በመርፌ መልክ ቦታ ላይ በመርፌ መልኩ አለው። ሌላኛው ደግሞ በኪኒን መልክ የሚዘጋጅ ይሆናል ማለት ነው። የትኛው ነው የተሻለ ውጤት ያለው? የተለያዩ ጥናቶች በጣም ተሰርተዋል እና ብዙዎቹ በመርፌ የሚደረገው እና በኪኒን መልክ የሚሰጠው በጣም ጥሩ ውጤት አለው የሚል ድምዳሜ ላይ ነው የደረሱት እና ይህንን ሕክምና ከሌሎች የማርያት ሕክምናዎች ጋር በማነጻጸር ብዙ ጥናቶች ተደርጓል። ብቻውን በመጠቀም እና ከሌሎች መድኃኒት ጋር አብሮ በማድረግ መጠቀም የሚለውም ጥናት ተደርጎ የተሻለ ውጤት ያለው የትኛው ነው የሚለው ታይቷል። እንደ አጠቃላይ ግን ብዙ ጊዜ በጣም ውጤታማ የሆነው የሚዋጠው በመቀጠል ደግሞ በመርፌ መልክ የሚሰጠው ነው። ቅባቶቹ ብዙ የሚያናክል አመርቂ ውጤት አላመጡም። እንግዲህ እስካሁን ባለው ጥናት መሰረት ማርያት ኑሯቸው ይህን ህክምና መውሰድ ፈልጎ ሰዎች ሲመጡ ለማን ነው ይህን መድኃኒት የምንሰጠው የሚለው ላይ መተን እናወራለን ማለት ነው። አንደኛ የማርያት መጠን ይሄ ሲቪሪቲ የምንለው መካከለኛና ከፍ ያለ የማርያት አይነት ያላቸው ሰዎች አንደኛው ይህን መድኃኒት መውሰድ ከሚችሉ ሰዎች አንዱ ናቸው ማለት ነው። ከዚህ ሜላዝማ ሲቪሪቲ ኢንዴክስ የሚል ነገር ይዘጋጃል። ምን ያክል ማርያቱ የስነ ልቦና ጫና አለው፣ ብዛቱ ምን ያክል ነው የሚለው ነገሮች ታሳቢ በመደረግ የማርያቱ ጥቁረቱ ዴፕሱ ወደ ውስጥ የመግባቱ ነገር ትንሽ ጥቁር ያለ አይነት ነው ወይስ በደንብ የጠቆረ አይነት ማርያት ነው፣ እነዚህ ነገሮች ሁሉ ታሳቢ ይደረጋሉ። አንደኛ እነዚህ አይነት መካከለኛና ከፍተኛ የማርያት ችግር ያላቸው ሰዎች ላይ ይህን መድኃኒት መጠቀሙ የተሻለ ነው ተብሎ ይታሰባል። ሁለተኛው ያው እርግዝና ላይ አንጠቀመውም። ሶስተኛው ተጓዳኝ ህመም ያላቸው ሰዎች ለምሳሌ የደም መርጋት ችግር ህመምተኛው ላይ ወይ በቤተሰብ ካለ ብዙ ጊዜ ያለመጠቀም ይመከራል። አራተኛው ለምሳሌ ከፍተኛ የሆነ የኩላሊት ችግር ያለው ሰው የልብ ህመምተኛ የሆነ ሰው ላይ ብዙ ጊዜ መጠቀም ጥሩ አይደለም። በብዛት የምንጠቀመው ማርያትን ታክሞ በሌሎች የህክምና አይነቶች ታክሞ ውጤት አላመጣላቸው
ላለ ሰዎች በጣም ጥሩ ተስፋ ሰጪ ይሆንና እኛም እንግዲህ በጣም ተደክመነው ውጤቱ በጣም አመርቂ ሆኖ ያገኘነዋል። ምንድነው ከሌሎቹ ህክምናዎች የተሻለ የሚያደርገው አንዱ የሚቀቡ መድኃኒቶች በአንጻሩ መጠነኛም እስከ ከፍተኛ የሆነ የቆዳ ጉዳት ሊያደርሱበት የሚችሉ አጋጣሚዎች አሉ። ለምሳሌ የቆዳ መቅላት እንደ መድኃኒቶቹ አይነት ደግሞ የቆዳ መቁሰል፣ መላላት፣ አልፎም እዛ አካባቢ ላይ ቀጫጭን ደምስሮች መምጣትና የቆዳ መሳሳት ከዛም ደግሞ አልፎ አልፎ ውስጣቸው ከምናደርገው መድኃኒት ጋር ተያይዞ እንደ ብጉር አይነት ሽፍታዎች ሊከሰቱ ይችላሉ። ጸጉር ሊበቅል ይችላል። እነዚህን አይነት ሳይድ ኢፌክቶችን አይኖረውም ማለት ነው ይሄ መድኃኒት። በተጨማሪ አንዳንዴ ማድያት ሲኖራቸው ሰዎች የተለያዩ የህክምና ዘዴዎችን በግላቸው ይጠቀማሉ። ቤት ውስጥ የሚያደርጉት ሊሆን ይችላል። ሄዶ ፋርማሲ ይህንም ችግር ለማከም ይረዳኛል ብሎ የሚያስቡት መድኃኒቶች የፋርማሲስቱ መክሯቸው በራሳቸውም ይህን መድኃኒት ስጠኝ በማለት እየተጠቀሙ የተለያየ የቆዳ ችግሮችን ፊታቸው ላይ ያመጣባቸዋል። ከዛ ጋር ተያይዞ የሚመጡ በብዛት ከምናገኘው አንዱ ቴላንጀክቴዥያ የምንለው ይሄ ወይ ደግሞ ሮዛሽያ የምንለው የቆዳ መቅላት እና ቀጫጭን ደምስሮች ፊታችን ላይ ጎልቶ መታየት እና የፊት ማቃጠል፣ ፀሐይ ላይ ሲወጡ ፊታቸው በጣም ቀይ የመሆን አይነት ችግሮች ከሚከሰቱ ችግሮች አንዱ ነው እና እሱን ለማከም ይሄ መድኃኒት በተጨማሪ ቅድም ካነሳነው ጥቁረት እንዳይከሰት ከማድረግ በተጨማሪ የቆዳ መሳሳት እና የፊት መቅላትን የማከም አቅም አለው። ስለዚህ ይሄ ተጨማሪ ጥቅሙ ነው ማለት ነው። መድኃኒቱ ከባድ አይደለም። በጣም ሰዎች አንዳንድ የሚዋጥ ነገር ሲባል ስፔሻሊ ቆዳ ላይ ሲሆን ጥሩ ስሜት አይሰማቸውም እና ዶዙ በጣም አነስተኛ ነው እና ያን ያክል የሚያስቸግር መድኃኒት ስላልሆነ ቆዳችን ላይ ምንም ችግር ሳይፈጠር በአንጻሩ ሁለት ወር ባነሰ ጊዜ ውስጥ ለውጥ የማሳየት ባህሪ ያለው አቨሬጅ ግን ብዙ ሰዎች ላይ ሁለት ወር ጊዜ ውስጥ ላይ በደንብ ለውጥ ያመጣል ማለት ነው። ለምን ያክል ጊዜ ነው የምንወስደው? እስከ ሶስት ወር መውሰድ ያስፈልጋል። ህክምናውን የመመለስ እድሉ በጣም የተሻለ ነው። ብዙ ጊዜ አሁን አንዱ ማድያት ላይ በጣም የሚያስቸግረን ችግር ሌሎች ቅድም ያነሳናቸውን የመድኃኒት አይነቶች ተጠቅመን ተመልሶ የመምጣት ነገሮችም ይስተዋላሉ። ብዙ ጊዜ እነዚህ የሚቀቡ ህክምናዎች ሲደረጉ በአንጻሩ ከስድስት ወር ላላነሰ ጊዜ ማከም ያስፈልጋል ማድያት ቢጠፋ። ካልጠፋም ደግሞ ለውጡን በደንብ እርግጠኛ ለመሆን ይህን ያክል ጊዜ ሄዶ አንድ ሰው ለውጥ ካላመጣ ይሄኛው መድኃኒት ለውጥ እያመጣ አይደለም እና ሁለተኛ አማራጭ እናስባለን። ይህንን አድርገን ግን ከጠፋ በኋላ ተመልሶ የመምጣት እድል አለ። እሱ አንዳንዴ ከማድያቱን ባህሪ ሊሆን ይችላል ወይ ደግሞ ከታማሚው ጥንቃቄን በደንብ ካለማድረግ ፀሐይ መከላከያዎች በደንብ ካለመጠቀም ማድያትን ሊያመጡ ከሚችሉ ምክንያቶች ካለመራቅ ሊመጣ የሚችል ችግር ነው። ይህኛውን አይነት ህክምና ስናደርግ ሙሉ በሙሉ እንደነዛዎቹ አይመለስም ባንልም የመመለስ እድሉ በጣም አናሳ ነው እና ግን ያው ጥንቃቄዎቹ አሁንም በጣም መኖር እንዳለባቸው ማንሳት ያስፈልጋል ማለት ነው። ትራንግዜሚክ አሲድ እንግዲህ በሚዋጠው መልክ ስንሰጥ በጣም አነስ ያለ ዶዝ ነው የምንሰጠው። በቀን ጠዋትና ማታ ነው የሚወሰደው። ለሶስት ወር ያክል ጊዜ መጠቀም ያስፈልጋል። መጠንቀቅ ያለብን ከመድኃኒት በፊት ቅድመ ምርመራዎች መደረግ አለባቸው። ማንኛውም ሰው ተነስቶ መድኃኒቱን ከመውሰዱ በፊት ለምሳሌ ቅድም ያነሳናቸው የደም መርጋት ችግር አለ ወይ፣ ሪስኩ አላቸው የላቸው የሚለውን ይሄ ስክሪኒንግ ያስፈልጋል ማለት ነው። የኩላሊት ችግሮችን በደንብ ቼክ ማድረግ ይፈልጋል። የልብ ህመምተኛ ለመሆናቸውን እና የመሳሰሉ ችግሮችን በደንብ ቼክ ማድረግ ይፈልጋል። እነዚህን ካደረግን በኋላ ግን መድኃኒቱን ስንሰጥ በብዛት ሊከሰቱ የሚችሉ ግን በጣም መጠነኛ የሆኑ ሳይድ ኢፌክቶች አሉ። አንዱ ይሄ የማቅለሽለሽ፣ ማስታወክ፣ ጨጓራ ህመም ስሜት የምንላቸው ምልክቶች አንዳንድ ሰዎች ላይ ይስተዋላሉ። ከዛም አልፎ አንዳንድ የራስ ምታት፣ ድካም የመሳሰሉ ነገሮችን ልናይ እንችላለን ማለት ነው። ምንም ሳይድ ኢፌክት ማይኖራቸው ሰዎች በጣም ብዙ ናቸው። አልፎ አልፎ ሊከሰት የሚችል ሳይድ ኢፌክቶቹ ነው ያነሳ ናቸው። እነዚህም ቢሆኑ ግን በጣም መጠነኛ ናቸው። እንግዲህ ይህን መድኃኒት በአግባቡ በባለሙያ ትዕዛዝ ቢሰጥ በጣም ጥሩ የማዳን እድሉ እንግዲህ በተጠኑ ጥናቶች ላይ ከ80-90% ነው የሚደርሰው። ያ ማለት 100 ሰው መድኃኒቱን ቢወስድ የመዳን እድሉ ከመቶዎቹ 80-90 የሚደርሱ ሰዎች ይድናሉ ማለት ነው። ይሄ በጣም ጥሩ ውጤት ነው የሚባለው። ስለዚህ ይሄ መድኃኒት እንግዲህ ለብዙዎቻችን ራስ ምታት ሆኖ የቆየ በራስ መተማመናችንን የጎዳ ራሳችን እንድንጠላ ያደረገን ፊታችን ላይ የሚወጣ የማድያት ችግርን መፍትሄ ይሆናል ተብሎ የሚታሰብ መድኃኒት ነው። እንግዲህ ሆፕፉሊ ብዙዎቻችን ከዚህ መድኃኒት ጥሩ ውጤት አግኝተን ፊታችን የሚፈለገውን ውጤት እንዲያመጣልን ተስፋ አደርጋለሁ። አመሰግናለሁ።